Hello. አቤት። ካምናው ካልተማርኩኝ ተመልሼ እኔም ዛሬም ከደገመኝ እርምን አላቅ ብዬን እንደገና አሄ ሰው ማመን ከመመኝ አሀ ሞኙ ልቤም አሀ ያልታለለም አሀ ምን ሊፈይድ አሀ ተታለለም የካብኩት ተናደድ ባለማወቅ ገነባው ፈርሶ ባጸዳው ቆሸሸን እንደገና የጠራው ደፍርሶ ወርቅ አይደለ ነገር አይጠራ በሳት አልፈትሼው የቸገረ ነገር ማን ልበል? በእግዚአብሔር አብርሃም አማር እባላለሁ። በስመ አብ በወልድ የት ነው ያለኸው? ደብረ ማርቆስ። በስመ አብ ምን አይነት ድምፅ ነው ያለ? አመሰግናለሁ። ምን ላድርግልህ? መልሻለን። አይ ምንም፣ ለአሁኑ አስተያየት አንደኛ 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 ከአንደኛ በላይ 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 በቃ ቃል የለኝም። እግዚአብሔር እኔም በጣም አድናቂሽ ነኝ። በጣም ነው የምወድሽ የኔ ጀግና። እግዚአብሔር ከፍ ያድርገሽ። ማንገዘ ነገር ካለ ደውልልኝ። ኤኒ ታይም አለው። እሺ፣ ግን ምን ልሻለም? በእናትሽ ካርድ ልሻለም? አይ ችግር የለውም። በእግዚአብሔር አረ ችግር የለውም።